የሴንሴሽን ሚስ እንደነበረች አውቃለሁ እና የቀድሞ ሚስ ወርልድ ኢትዮጵያ አሸናፊ የማስታወቂያ ስራ ባለሙያ የእረኛዬ ተከታታይ ድራማ ተዋናይ አሁን ደግሞ ጋዜጠኛና የቴሌቪዥን ሆስት። ሰላም የመዝናኛና የመረጃ ቻናላችን ተከታታዮች፣ ዛሬ ስለ ሉላ ገዙ ከዚህ በፊት ያልተሰሙ እውነታዎችን ይዘን መጥተናል። ተከታተሉ። ከአባቷ አቶ ገዙ ወልደ ገብርኤል እና ከእናቷ ወይዘሮ ብርሃን በ1981 ዓ.ም ተመረተ ነው የተወለደችው። ብዙዎች በመልክ መመሳሰላቸውና ከቀረቤታቸው አንጻር የቴዲ አፍሮ ባለቤት የአምለሰት ሙጬ እህት ናት ብለው በተለያዩ ማህበራዊ ሚዲያዎች ያወራሉ። ነገር ግን ከራሷ አንደበት ለመረዳት እንደሚቻለው ሉላ የአምለሰት ሙጬ እህት ሳትሆን ራቅ ያለ ዝምድና ነው ያላት። ሉላ ስትናገር አምለሰት ሙጬ የሚስ ወርልድ ኢትዮጵያ የቁንጅና ውድድር ማሸነፍ አይታ እሷም ወደ ሞዴሊንግ ስራ መግባቷን ታስረዳለች። አምለሰት ሙጬ ስታገባ ከነበሩት ሚዜዎቿ አንዷ የነበረችው ሉላ ይህም የሆነው ካላቸው ዝምድናና የጓደኝነት ቀረቤት አንጻር መሆኑን ልብ ማለት ያስፈልጋል። ወደ እውቅና ዓለም የተቀላቀለችው እንደ አውሮፓውያን አቆጣጠር ኦገስት 19 2009 የሚስ ወርልድ ኢትዮጵያን በማሸነፍ ነበር። በውድድሩ ወቅት ሉላ የሁለተኛ ዓመት የመቀለ ዩኒቨርሲቲ ሳይኮሎጂ ተማሪ ነበረች። ቁመቷ 1.77 ሜትር፣ ክብደቷ ደግሞ 56 ኪሎ ግራም ነበር። በውድድሩ የሉላ ከፍተኛ ተፎካካሪ የነበረችውና ሁለተኛ የወጣችው የኦሮሚያ ክልል ተወዳዳሪዋ የ1.93 ሜትር ቁመተ ለግላጋዋ ሌንሳ ጥላሁን ስትሆን ሉላ አንደኛ በመውጣቷ 60 ሺህ ብር ዋጋ ያለው የዳይመንድ ቀለበት ከዞስ ካለስ ዳይመንድ ከወቅቱ ጠቅላይ ሚኒስትር መለስ ዜናዊ ከፍተኛ የኢኮኖሚ አማካሪ አቶ ንዋይ ገብረአብ እጅ ተረክባለች። ውድድሩን ካሸነፈች በኋላ ባደረገችው ንግግር አምለሰት ሙጬን በስም አንስታ ስላደረገችላት ምክር አመስግናለች። በዚህም መሰረት ሉላ ሳያት ደምሴን፣ አምለሰት ሙጬንና ነቢያት መኮንንን ተከትላ ሚስ ወርልድ ኢትዮጵያን ያሸነፈች አራተኛዋ ተዋናይ ለመሆን በቅታለች። ሉላ ከ10 ዓመታት በፊት ከነጋዴ ባሏ ጋር በትዳር ተሳስራ የሁለት ሴት ልጆች እናት ለመሆን በቅታለች። በትዳሯ ደስተኛ እንደሆነች የምትናገረው ሉላ ራሷንና የሰውነት አቋሟን በደንብ ስለምትከታተል ምንም እንኳን የሁለት ልጆች እናት ብትሆንም የተስተካከለ ተክለ ሰውነት ያላት ሴት ለመሆን ችላለች። ከልጆቿ ጋር የተነሳቻቸውን ደስ የሚሉ ፎቶዎች በኢንስታግራም ገጿ የምትለቀው ሉላ የተሳካ ትዳር ካላቸው ጥቂት አርቲስቶች መካከል አንዷ ናት ቢባል ማጋነን አይሆንም። በአንድ ወቅት የሴንሴሽን ኮንደም አምባሳደር ለመሆን ተመርጣ እየሰራች እንደነበር የሚታወስ ነው። በዚህም መሰረት ለረጅም ዓመታት በዓመት 500 ሺህ ብር ክፍያ እየተከፈላት እንድትሰራ ተዋውላ ስትሰራ የነበረችው ሉላ በስራው ዳጎስ ያለ ገንዘብ አግኝታበታለች። ነገር ግን ይህ ድርጊቷ በአባቷ ዘንድ ከፍተኛ ቁጣ ያስከተለባትና ለምን ይህን አደረግሽ ተግሳጽ ደርሶባታል። ይሁንና ሉላ እንደምታስረዳው ይህን ያደረገችው አንድም ህብረተሰቡን ለማስተማር ሲሆን ጎን ለጎን ደግሞ ገንዘብ ለማግኘት እንደሆነ ነው። ሉላ ከሴንሴሽን ኮንደም ጋር በነበራት ስምምነት መሰረት የኮንደም ማስታወቂያ በራሪ ወረቀቶች፣ ከቨሮች እና ተንቀሳቃሽ ምስሎች ላይ በፎቶ እና ቪዲዮ ረዘም ላለ ዓመታት ሰርታለች። ለዚህም ይመስላል በመግቢያ ቪዲዮአችን ላይ እንደተናገረችው አስተያየት ሰጪ ብዙ ሰው ስለ እሷ ሲያስብ እነዚህን ማስታወቂያዎች ማስታወስ የግድ የሚለው። ይህ በእንዲህ እንዳለ ሉላ በስራ ጉዳይ ወደ አርትስ ቴሌቪዥን ቢሮ በሄደችበት ወቅት ከእረኛ የድራማ ደራሲያን አዜብ ወርቁና ቅድስት ልማ ጋር ትገናኛለች። በወቅቱ የድራማው ደራሲና ዳይሬክተር የሆነችው ቅድስት ልማ ልክ ካየቻት በኋላ ከእንቅልፉ እንደነቃ ሰው በድንገት እረኛ የድራማዬ ላይ አንቺን የምትመስል ገጸ ባህሪ ስላለችኝ ላሳትፍሽ ብላ ትጠይቃታለች። በጥያቄው ድንገተኛነትና የመጣችበት የስራ ጉዳይ ሌላ ከመሆኑ አንጻር ሉላን አስደንግጧት እንደነበር ታስታውሳለች።
ሉላም በጉዳዩ ላይ ላሰበበት ብላ ወደ ቤቷ ከሄደች በኋላ ለሶስት ቀናት አውጥታ አውርዳ መስማማቷን ትገልጻለች። በዚህ መሰረት በረኛ የድራማ ላይ በረዳት ተዋናይነት የአያል ጓደኛና ሚዜ የዳዊት ደግሞ የድብቅ አፍቃሪ ሆና እየታወነች ብቃቷን እያሳየች ትገኛለች። የቻናላችን ተከታታዮች ሉላን በረኛ የድራማ ላይ እንዴት አገኛችኋት? አስተያየታችሁን አጋሩ። ከአንድ ወር በፊት የኢቢኤስ ቴሌቪዥን የቅዳሜ ከሰዓት አቅራቢዎች ዝግጅቱን ለማቅረብ ወደ ስቱዲዮ በውይይት ታክሲ ተጭነው ሲገቡና ዳጊ ሲም ካርድ የታክሲውን ገቢና በር ሲከፍት አንድ ዘለግ ያለች መልከ መልካም ወጣት ብቅ አለች። በቁመቷ ዳጊ ሲም ካርድን ቁልቁል እያየች በሞዴል ካትወክ አረማመዷ ስትራመድ ላያት የቁንጅና ተወዳዳሪ እንደሆነች ለመገመት ማንም አይቸገርም። በኋላም ይቺ ዌብ ሳይት ሉላ ገዙ መሆኗና የኢቢኤስ ቲቪ የቅዳሜ ከሰዓት ፕሮግራም አዲስ የፕሮግራም መሪ እንደሆነች ከስራ ባልደረቦቿ ገለጻ ለመረዳት ተችሏል። ሉላ በአስተዋቂነት የስራ መደብ የኢቢኤስ ቴሌቪዥን ሲቀጥራት በሳምንት 10,000 ብር እየከፈላት ለመስራት በመስማማት ሲሆን ይህም ወራይ ደሞዟን 40,000 ብር ያደርገዋል። በኢቢኤስ ቴሌቪዥን ከፍተኛ ደሞዝ ተከፋይ በመሆን ነጻነት ወርቅነህ ቀዳሚውን ስፍራ ይዞ ይገኛል። ነጻነት አዝናኝ የሆነውን የቤተሰብ ጨዋታ ፕሮግራም ለመምራት በሳምንት 50,000 ብር የሚከፈለው ሲሆን ይህም ወራይ ደሞዙን 200,000 ብር ያደርገዋል። ኢቢኤስ ቴሌቪዥን ከሉላ ጋር ባለው ስምምነት መሰረት እየታየ የደሞዝ ማሻሻያ እንደሚያደርግላት ቃል ገብቶላታል። ሉላ የብዙ ሙያ ባለቤት መሆኗን ከቪዲዮ መረዳት ይቻላል። ከአርቲስቷ ህይወት መረዳት የሚቻለው እዚህ የስኬት ደረጃ ላይ ለመድረስ ብዙ ውጣ ውረድ ታልፎ መሆኑንና ጥንካሬ፣ ጥረት ከታከለበት ያሰቡት ደረጃ ማንም ሰው መድረስ መቻሉን ነው። በቪዲዮ ላይ ያላችሁን አስተያየት ጻፉልን። ቻናላችንን ሰብስክራይብ ማድረግ እያስታወስን ተሰናበትን።